ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም አይሁድን ስለፈራ በሌሊት ወደ ኢየሱስ መጥቶ ይማር ነበር። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ልምጣ በሌሊት ልምጣ ለስማ በሰሞና ልምጣ በሌሊት ልምጣ ለስማ በሰሞና አንድ ቀን ጠንካራ አገልጋይ ሆናለሁና አንድ ቀን ከመስቀል ወርድ እመጣለሁና ሞት ደፍሮ ነው የምትመለከው ክፉ ታልፎ ነው የምትፈቀረው የማይወድ ሰው የተረገመ ነው ባንተ የሚያፍር እድሉ ባዶ ነው ልምጣ በሌሊት ልምጣ ለስማ በሰሞና ልምጣ በሌሊት ልምጣ ለስማ በሰሞና አንድ ቀን ጠንካራ አገልጋይ ሆናለሁና አንድ ቀን ከመስቀል ወርድ እመጣለሁና ለመኖር ብሎ ከዓለም ተደራድሮ እንጀራን መርጦ መስቀልን ወርብሮ አይሆንም ይሄ አመጽ ነው ስተት ነው ካንተ ጋር ሆኖ መራ በረከት ነው ልምጣ በሌሊት ልምጣ ለስማ በሰሞና ልምጣ በሌሊት ልምጣ ለስማ በሰሞና አንድ ቀን ጠንካራ አገልጋይ ሆናለሁና አንድ ቀን ከመስቀል ወርድ እመጣለሁና እሳቴን ስሞቅ ከገረዶች ጋራ ምዬ ብክድ ፊትህን ሳልፈራ ቃል ሲነካኝ እሆናለሁ ብርቱ እመስለዋለሁ ጴጥሮስን በሞቱ ልምጣ በሌሊት ልምጣ ለስማ በሰሞና ልምጣ በሌሊት ልምጣ ለስማ በሰሞና አንድ ቀን ጠንካራ አገልጋይ ሆናለሁና አንድ ቀን ከመስቀል ወርድ እመጣለሁና አስቀድሞ በሌሊት ወደ ኢየሱስ መጥቶ የነበረ ኒቆዲሞስ 100 ንጥር የሚያህል የከርቤና የእሬት ቅልቅል ይዞ መጣ። የኢየሱስንም ሥጋ ወስደው እንደ አይሁድ አገናነስ ልማድ ከሽቶ ጋር በተልባ እግር ልብስ ከፈኑት። የዮሐንስ ወንጌል
ምዕራፍ 19 ቁጥር 39።